እንዴት ናችሁ የማርዘነብ ስቱዲዮ ቤተሰቦች እንደምን አላችሁ እንኳን ደህና መጣችሁ በዛሬው ቪዲዮዬ ብሎጊንግ ወይም ደግሞ ተጨማሪ ማለት ነው የአማርኛ ትርጉሙ ወይም ደግሞ ጽሁፎችን ፖስት የምናደርግበት ዌብሳይት ላይ ገንዘብ እንዴት ማግኘት እንችላለን የሚል ነገር እናያለን እሱም እንግዲህ በነፃ ነው ነፃ የምናገኝበት መንገድ ነው ማሳያችሁ ብሎጊንግ ስለ ብሎጊንግ እንግዲህ ከዚህ በፊት ኮሜንት ላይ ተጠይቄያለሁ እንግዲህ እንደተጠየቅኩ ዛው ላይ ባለ ማቅረቤ በጣም ይቅርታ እያልኩኝ በዛሬው ቪዲዮ እንግዲህ እንዴት ከብሎጊንግ ወይም ደግሞ ፍሪ ነፃ ዌብሳይት በመክፈት እንዴት ገንዘብ ማግኘት እንደምንችል እንግዲህ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው እስከመጨረሻው ድረስ አብራችሁን ቆዩ ለቻናሌ አዲስ የሆናችሁ ሰብስክራይብ ያድርጋችሁ እንዲሁም ደግሞ ከወደዳችሁ ላይክ ካልወደዳችሁ ዲስላይክ እንዲሁም ደግሞ አስተያየቶቻችሁ ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ ቻናሌ ስለምትከታተሉ ከልብ አመሰግናለሁኝ አሁን ወደ ትምህርታችን እንሄዳለን እሺ ስለዚህ ጎግል ላይ ነው የምንገባው ከዛ እዚህ ጋር ጎግል አፕስ ከአካውንታችሁ ጎግል ከከፈታችሁ በኋላ ማለት ነው እዚህ ጋር ትገባላችሁ ከዛ ወደታች ትሄዱና ብሎገር የሚል አለ እዚህ ጋር ብሎገር ይሄንን እንከፍተዋለን እንግዲህ እዚህ ጋር ልክ በዩቲዩብ ገንዘብ እንደሚሰራበት ሁሉ ከዚህ ዌብሳይት ላይ ወይም ደግሞ ከዚህ የምናገኘው ነገር ምንድነው ከብሎግ ገንዘብ እንዴት ማግኘት እንደምንችል በአድሴንስ ነው የምናገኘው ልክ በዩቲዩብ ላይ የምናገኘው በአድሴንስ ነው አይደለ ዩቲዩብ ላይ ሲሰሩ በአድሴንስ ነው የሚከፈላችሁ ልክ ይሄም ደግሞ በአድሴንስ ነው የሚከፈላችሁ ከዛኛው ከዩቲዩብ ደግሞ በጣም በተሻለ መልኩ በዚህኛው በቀላሉ ገንዘብ ማግኘት ትችላላችሁ ማለት ነው ያኛው ትንሽ መስፈርቱ ጠበቅ ይላል 4000 ዋች አወር ነው 1000 ሰብስክራይበር ሚኒመም ማግኘት መቻል አለባችሁ በዚህኛው ግን ምንም ያን ያክል የሚባል አይደለም ከዛኛው አኳያ ከ20 እስከ 30 ፖስት ያስፈልጋችኋል ፖስት የምታደርጉት ጠቃሚ የሆነ ጽሁፎች በእንግሊዘኛ ማለት ነው ያን ታደርጋላችሁ ሌላ የዌብሳይታችሁ ዲዛይኑ በቃ የተስተካከለና አንዳንድ ፔጆች የሚያስፈልጉ ፔጆች አሉ እነሱ ነገሮች ናቸው በጣም ቀላል ነገሮች ናቸው በአንድ ሳምንት በሁለት ሳምንት ልንሰራቸው የምንችላቸው ስራዎች ናቸው ማለት ነው በነገራችን ላይ ያው ዩቲዩብም አሪፍ ነው ነገር ግን ከዛኛው አኳያ ሲታይ ይሄም አሪፍ ነው ለማለት ያክል ነው ስለዚህ እዚህ ከገባን በኋላ ክሬት ዮር ብሎግ የሚለውን እዚህ ጋር ክሬት እንለዋለን እዚህ ጋር እንግዲህ ኢሜይላችሁን ትመርጣላችሁ እዚህ ጋር እንደዚህ ከገባችሁ በኋላ እንግዲህ ታይትል አስገቡለት ይላችኋል የብሎጋችሁን ስም ማለት ነው ለምሳሌ እኔ ማርዘነብ ስቱዲዮ ለበለው ማርዘነብ ስቱዲዮ አልሁት ኔክስት ለበለው እዚህ ጋር ከዛ እዚህ ጋር አድራሻችሁ ለምሳሌ እኔ ማርዘነብ ስቱዲዮ ማለት ይችላልው እዚህ ጋር ቼክ ያደርግልናል ትክክል ከሆነ availability this blog address is available እያለኝ ነው ስለዚህ ይሄኛው ይሰራል ማለት ነው ግን ለምሳሌ ማርዘነብ ብቻ ቢሆን ቼክ ሳረጋው not available እያለኝ ነው ምክንያቱም ተይዟል ማለት ነው ስለዚህ ስቱዲዮ የሚል ነገር ጨመሩበት አሁን እንግዲህ አድራሻዬ ምን ይሆናል ማለት ነው marzenebstudio.blogspot.com ይሆናል ማለት ነው ስለዚህ ኔክስት ለዋለሁኝ ከዛ ዲስፕሌይ ኔም ይለኛል ዲስፕሌይ ኔሙንም አሁን ማርዘነብ ስቱዲዮ ልበለው ከዛ ፊኒሽ ልበለው እዚህ ጋር እንግዲህ ኦሬዲ በቃ ከፈት ነው ማለት ነው አሁን እዚች ጋር እስቲ አሁን የከፈተውን ነው ማርዘነብ studio.blogspot.com ብለን አሁን ብንከፍተው ምንም ነገር ጽሁፍ አይኖረው ያው ባዶ ነገር ነው ግን አሁን ኦሬዲ ከፍተናል ማለት ነው ብሎጋችን በቃ ተከፍቷል አለቀ ማለት ነው አያችሁ
በቀላሉ እንደዚህ መክፈት እንችላለን ማለት ነው ስለዚህ አንዳንድ ነገሮችን እዚህ ጋር እናስተካክላለን እንግዲህ ቪዲዮ ሊረዝም ስለሚችል ክፍል 1 እና 2 እናደርጋለን ይሄ ቪዲዮ እንግዲህ ክፍል 1 ይሆናል ቀጣይ ደግሞ ሌላ ቪዲዮ ይኖረዋል ማለት ነው ስለዚህ እዚህ ጋር እስቲ ለሳምፕል ፖስት እናድርግ ኒው ፖስት ክሬት እዚህ ጋር ክሬት ኒው ፖስት እንበለው ኒው ፖስት እዚህ ጋር ታይትሉን የፖስቱን ታይትል ለምሳሌ ሄሎ ኢትዮጵያ ብዬ እዚህ ጋር እንግዲህ ጽሁፎችን ሄሎ ይሄ ለሳምፕል ብዬ ያዘጋጀው ለሳምፕል ነው እንደዚህ ያደረኩት ኢሜጆችን ማስገባት ከፈለጋችሁም እዚህ ጋር ክሊክ አድርጋችሁ በኋላ እዚህ ኢንሰርት ኢሜጅ ማድረግ ትችላላችሁ ያው እንግዲህ ኢሜጅ የመረጡት ኢሜጅ እዚህ ጋር መጥቶልኛል ሳይዙን እንደዚህ ማስተካከል እችላለሁ ይሄ እንግዲህ ለሳምፕል ነው እያሳያችሁ ያለው ሌላም ሊንኮችን ቴክስቶችን እዚህ ጋር መጨመር እንችላለን ማለት ነው እዚህ ጋር ፐብሊሽ እንለዋለን ከዛ ፐብሊሽ እንበለው ሄሎ ኢትዮጵያ የሚል እንግዲህ ፖስቱ እዚህ የከፈትነው ብሎግ ላይ ማግኘት መቻል አለብን ማለት ነው እዚህ ጋር አሁን ሪፍሬሽ እናድርገው እዚህ ጋር እንደምታዩት እንግዲህ ሄሎ ኢትዮጵያ የሚል ይሄ ያስገባውት ኢሜጅ ነው ይሄንና ጽሁፉን ሰብስክራይብ ሚ ሄሎ ኤቨሪዋን ኢትስ ማይ ፈርስት ፖስት በቃ ይችን ማለት ነው ልክ እንደዚህ ፖስት ማድረግ እንችላለን ማለት ነው አሁን ይሄ እንግዲህ እንደ ሳምፕል ነው እዚህ ጋር ያሳየኋችሁ በጣም ብዙ ማስተካከል የሚጠበቅበት ነገሮች አሉ አንደኛ ዲዛይኑን ጽሁፎችን እና አንዳንድ ነገሮችን ማስተካከል መቻል አለብን ለሱ እንዴት ነው የምናስተካክለው የሚለውን እንግዲህ በቀጣይ የምናይ ይሆናል ማለት ነው አሁን ሌላ ነገሮችን ለማስተካከል እንሞክር እዚህ ጋር እንግዲህ ስታተሱን ነው የምናየው ምን ያህል ሰው እንዳየው ነው ዛሬ እንግዲህ 2 ሰው አይቶታል እያለኝ ነው ፖስት አንድ ፖስት አለው this month እንግዲህ እዚህ ጋር earning ይለናል earning የሚለው እንግዲህ እዚህ ጋር create AdSense አካውንት ይለናል create እንለዋለን እንግዲህ በዚህ በራሱ AdSense አካውንት ልንከፍት ነው ማለት ነው ስለዚህ በዚህ ነው እንግዲህ የምንከፍተው ማለት ነው እሺ send me customized performance ይሄን በርግጥ አለማድረግ ምን እንችላለን እዚህ ጋር አገር እንመርጣለን ኢትዮጵያ ነው ያለው ያው ኢትዮጵያ ረኩት እዚህ ጋር አክሴፕት ላድርገው ከዛ create account እዚህ ጋር እንግዲህ ኦሬዲ ይሄው እንግዲህ እንደምታዩት AdSense አካውንት ክሬት አደረኩ ማለት ነው ይሄ ማለት ግን አሁን ብር ይቆጥርልኛል ማለት አይደለም ገና እንትኑ አልተስተካከለም ዌብሳይቱ ገና ስላስተካከለ ገና ብዙ ነገሮች ይቀሩታልና ስለዚህ ፔጅ እዚህ ጋር ፔጅ ላይ እንገባለን ፔጅ ላይ ምን ያስፈልገናል about page contact us privacy ወይም terms and conditions እነዚህ ፔጆች ያስፈልጉናል እሱ እንዴት ነው ምን ከፍተው እዚህ ጋር ፔጅ እስከገባን በኋላ ኒው ፔጅ እንለዋለን ኒው ፔጅ ላይ እዚህ ጋር ታይትሉን እናስገባለን ለምሳሌ about us እንለዋለን ስለ about us እዚህ ጋር ታይትሉን ካስቀመጥን በኋላ እዚህ ጋር ስለ ራሳችን ስለኛ ፖስት ስለምናደርገው ዲቴይል የሆነ ኢንፎርሜሽን እዚህ ጋር መጻፍ መቻል አለብን እዚህ ጋር ለምሳሌ በቃሉ from ኢትዮጵያ ምናምን በቃ ልክ ይሄን እንግዲህ እናንተ ስለ ራሳችሁ መጻፍ ብትጽፉ የሚመከረው ለምሳሌ ሌሎች አፕሮቭ የተደረጉ ብሎጎች አሉ እና ከነሱ ላይ አመጣችሁ ወደናንተ ወደ ራሳችሁ አመጣችሁ እዚህ ጋር ብታደርጉት ይመከራል ምክንያቱም እነዛ ተቀባይነት ስላገኙ ልክ እንደነሱ የተስተካከለ እና ትክክለኛ ኢንፎርሜሽን የሚሰጥን እንዲሆን ማለት ስለዚህ about us እንደዚህ ካደረጋችሁ በኋላ ፐብሊሽ ትሉታላችሁ ከዛ እዚህ ጋር ኮንፊርም እንግዲህ about us የሚለውን ከፈት ነው ማለት ነው አሁንም ሌላ ፔጅ ክሬት እናደርጋለን እዚህ ፔጅ ላይም ደግሞ አሁንም ለኮንታክት us ማድረግ እንችላለን
በሌላ ጊዜ በሰፊው በእያንዳንዱ በጥልቀት ስንመጣበት የምናየው ይሆናል ማለት ነው ስለዚህ እንደዚህ ያደረግን ወሳኝ የሚባሉ ፔጆችን እዚህ ጋር እናስገባለን ማለት ነው እሱ እንዴት ነው እንግዲህ በሚቀጥለው ቪዲዮ የምናይ ነው የሚሆነው ዛሬ እንግዲህ እንደ መግቢያነት ነው ይሄን ያሳየዋችሁ ያለው ማለት ነው ሌላኛው ሌአውት ነው ሌአውት ላይ እንግዲህ ዲዛይኑ ማለት ነው ወይም ደግሞ ስትራክቸሩ ከላይ ምን መሆን አለበት ምን ፋንክሽን መጨመር ለምሳሌ ሰርች ሎጎ ምናምን ስለራሳችን ኢንፎርሜሽን እና አንዳንድ ነገሮች ስለሚደረግበት ነገር ነው እዚህ ይሄኛውን እንግዲህ እሱንም እንግዲህ በቀጣይ ብናየው ነው የሚሆነው ምክንያቱም በጣም ረጅም ይሆናል ይሄ ቪዲዮ ይሄ ወደዚህኛው በጥልቀት ከገባን ስለዚህ ስለ ሌአውት እንግዲህ በቀጣዩ በክፍል 2 ቪዲዮ የማሳያችሁ ነው የሚሆነው ለዛሬ እንደ መግቢያነት እነዚህ በቂ ነገሮች ናቸው በያስባለሁ እንግዲህ በክፍል 2 እንግዲህ ያንዳንዱን ለማየት እንሞክራለን ማለት ሁሉንም ባይሆንም ቢያንስ በቻልነው መጠን ከመጀመሪያው ጀምሮ ይሄኛው ክፍል እንደ ኢንትሮዳክሽን ነው ስለዚህ በቀጣይ ሌላ ትምህርቶች ስለዚህ ስለ ብሎጊንግ ወይ ደግሞ በብሎገር ገንዘብ እንዴት ማግኘት እንደሚቻል ያያየ ስለሆነ እያንዳንዱን እንግዲህ በቻልነው መጠን ለማየት እንሞክራለን ማለት ነው እንዴት አፕሩቭ ሆኖ ገንዘብ እስኪቆጥር ድረስ እንዴት እንደምናስቀጥል በደንብ እናያለን ማለት ነው ስለተከታተላችሁኝ አመሰግናለሁ ልክ እንግዲህ ሰብስክራይብ ያላደረጋችሁ አዲስ ቤተሰቦች ሰብስክራይብ አድርጉ ይሄንን ትምህርት ባካችሁ ለሌሎች ሼር እናድርግ ያው ኢንፎርሜሽን ሼር ስናድርግ ሌሎችም ተጠቃሚ እንዲሆኑ በማሰብ ለመልካምነት ብላችሁ ሼር አድርጉ ስለተከታተላችሁኝ አመሰግናለሁ በቀጣይ ሌላ ቪዲዮ በሁለተኛው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ